ዛሬ ያሱኬን የኢትዮጵያውያን ሳሞራውያንን ታሪክ ለማወቅ ወደ ፀሐይ መውጫ ምድር ተጓዝን። ይህንን አስደናቂ ታሪክ ከእኛ ጋር ይጀምሩ እና ያንን የደንበኝነት ቁልፍን ተክ ማድረግን አይርሱ። ጃፓን በ1500ዎቹ መገባደጃ ላይ ከህዝቡ መካከል አንድ ረጅም ሰው ጎልቶ ይታያል። የማወቅ ጉጉት ያላቸው አይኖችን ይስባል። በጃፓን የሚኖር ጥቁር ሰው ያሱኬ ነው። ያሱኬ ብቻውን አልደረሰም። በክርስቲያን ሚስዮናውያን ያመጣው ጉዞ እንደሌለ አልነበረም። በጥቁር ሰው ታሪኮች ተማርኮ ኃያሉ ጌታ ኦዳ ኖቡናጋ ያሱኬን ለማግኘት ፈለገ። በፍርድ ቤት ውስጥ ያሱኬ ቆዳውን፣ ጥንካሬውን እና ችሎታውን አሳይቷል። ቆሻሻ ሊሆን ይችላል ብለው ስላመኑ ቆዳውን ለማጠብ ሞከሩ። በጣም ተደምቆ ኖቡናጋ በውስጡ አንድ ሳሞራይ አደረገው። በኖቡናጋ በኩል ያሱኬ የጦርነት እሳትን በጀግንነት ገጠመው። ታማኝነቱ የማይናወጥ ነገር ግን የስልጣን ሽኩቻ በነገሰበት ዓለም አሳዛኝ ነገር ተከሰተ። ኖቡናጋ ሞተና ያሱኬ ተያዘ። ሆኖም የያዙት ሰዎች የሳሙራይን ደረጃ በማክበር ያሱኬን ወደ ሚስዮናውያን መልሰው ላኩት። አብዛኛው የያሱኬ ሕይወት በምስጢር ተሸፍኗል። ነገር ግን የሱ ውርስ አፍሪካዊ ሳሞራ እንደኖረ ዛሬ ከሥነ ጥበብ እስከ ሥነ ጽሑፍ የያሱኬ ተረት መነሳሳቱን ቀጥሏል። ያሱኬ የመቋቋም እና አንድነት ምልክት። ወደ ታሪክ መሳጭ ተረቶች በጥልቀት ለመግባት ለሂስቶሪክ ደንበኝነት ይመዝገቡ። እስከሚቀጥለው ጊዜ ድረስ ያለፉት ታሪኮች የአሁኑን ያነሳሱ።